تسفاين كانت بسبب بروت قالت لبينا برون اي وركم يا ريقا. ስላላቸው እና ደግሞ በመረጃ ስላላቸው መሞገት ይችላሉ። መረጃ ያምጡ ሀያት አስያዘችው ለሚሉት ፋይል ቁጥር አለ እኮ በምን እንደተከሰሰ። አሁን አዳም ጠይቋ አንዴ ቀድም ሳይደረባቦ ሀያት ናት አለ። መልሶ ደግሞ አንዱ ክስ ሀያት ክስ ውድቅ ሆኗል አለ። ተመልከት የውሸት እንዴት ነው አንድ ሴት ተደፈርኩ ብላ የከሰሰች ሴት እንዴት ነው ክሷ ውድቅ የሚሆነው? እኔ መብሀስ የአባቴ የኔ ታዛዥ ነው እንዴ? እየሰማሽ ነው? እየሰማው ነው። አሁን ይኸውልሽ ከግለሰብ ግፋቢል ከሰይድ ወሬ የውጭና የእሱ ንብረት የእሱን ላፕቶፕ አንቺ ጋር ከሆነ የእሱን ንብረት ያዥለት ግፋቢል። አንቺ አሁን ማውራት ያለብሽ ቴተሩን እነሱ ሊጠቀሙበት ፈልገው ነበር። ቴተሩን ግን ጓደኛውና ዘመዱ ነው ማኔጅ የሚያደርገው። ፔጁንም ቴተሩንም ዩቲዩቡንም ጓደኛው ነው ማኔጅ የሚያደርገው። ስሙን መጥቀስ አይጠበቅብኝም፣ ዘመዱ ነው። ያን ደግሞ አሳልፎ ሱሌማን ውጭ ላይ በነበረበት ሰዓት ከነሱ በላይ የሚያምናቸው ስለሆነ ፔጁንም ትዊተሩንም ዩቲዩቡንም ሁሉንም የስልኩን ፓስወርድም ሆነ ኢሜል የሚጠቀመው ልጅ አለ። የሚጠቀመው ስልህ ማኔጅ የሚያደርገው ሀክ እንዳይደረግበት የሚቆጣጠርለት በዛ እውቀት በዛ ትምህርት ስላለው የሚቆጣጠርለት ዘመዱ አለ፣ ወንድሙ አለ። ያ ደግሞ ሙስሊም ወንድሙ ነው። ገባህ? ምንም የሚያደርገው ነገር የለም። አሁን ለሱ ምንም የጠቀመው ነገር የለም። ሀያትም ናት ያስያዘችዋሉ፣ ማንም ናት ያስያዘችዋሉ። ማንም የጠቀመው ነገር የለም። ዱአ አድርጉለት። እኔ ሀያት ናት ሚስቱ ናት መዳኛ ሚስቱ ናት ማስወጫ የሚሉት እኔን የሽንት ቤት ማጠቢያ ወረቀትሽን እናበላሻለን ብለው ዝተውብኛል። ስለዚህ ወልዳ መጠቀሚያ ነው እንጂ እኔ ለውሃሽ ቤት የአባቴ ቤት አይደለም። እንደኔ ቢሆን አስወጣው ነበር። እንደኔ ቢሆን ግን እኔ አቅም የለኝም። አንድ ተራ ስደተኛ ሴት ነኝ። ወረቀት ስላለኝ ብቻ ፓወር አላት ማለት አትችሉም። ገባ? ሀያት እየሰማሽ ነው? አንቱ እንዳዳመጥሽን እኛንም አዳምጪን። ተራ በተራ ነውራ እንረባበሽ። እዚህ ሰው ነው ያለ። አዳምጣለሁ። ሳውራ ግፋቢል እዚህ ጋር ያለው ሰው ሁሉም ትልቅ ሰው ነው፣ ህፃን ልጅ የለም። ይኸውልሽ አሁን አንቺ ግፋቢል የእሱን ላፕቶፕ የእሱን ሴም ያልሽ በቃ ግፋ ቢላንቻው መሄድ ያለብሽ ወደ መፍትሄው ነው እንጂ ሳይሉ በስሙ ሲም የለውም። ይቅርታ በወሬህ መካከል እሱ ሲም ካርድ ሲጀመር በስሙ የለውም። አሁን ቅድም ስለ ሲም ካርድ ጠይቀውኛል። ያ ሲም ካርድ በራሴ ነበረ። 3-4 ነው የሚጠቀሙበት። ዛሬ ላይ እንደውም አላህ ሲረዳኝ ያ ሲም ካርድ ባላስቆርጠው ኖሮ ዛሬ ላይ እኔም ላይ ሙሲባ ነበር የሚመጣብኝ። ግን አላህ ሲረዳኝ የውስጤን አይቶ ቀድሜ እንዳስቆርጠው አደረኩኝ። ያን ሲም ካርድ እሱም ሲጀመር ብዙ ሰው ያውቀው ስለነበር አይፈልገውም ነበር ያን ሲም ካርድ ማለት። ችግር የለውም ሲሙም ሆነ ያለው ነገር ይሄ ነው። ስለ ሲም ካርዱ ላፕቶፑ ምናምን ላሉት ደግሞ ከአንድ አይሉ ስንት ላፕቶፕ አለው? አዎ ትንሹ ላፕቶፕ ከኔ ጋር አለ። ብዙ ነገሮችን አውቃለሁኝ። እነሱ ስላላወቁ ብቻ ቅድም የጠየቁት ጥያቄ እንዴት ፓስወርዱን ልታቅ ቻለች፣ ኢሜሉን ልታቅ ቻለች፣ እንዲህ ልታቅ ቻለች። እኔ እንደ ሌሎቹ ሴቶች እኮ ፓስወርዱን ደብቆኝ የኖረ ወንድ አይደለም። ሁሉ ነገሩን አውቃለሁኝ። ሁሉ ነገሩን ሳይደብቀኝ የኖረ ወንድ ነው። በሌሎቹ ሚስቶች ፓስወርድ ስልክ ተከልክዬ የኖርኩ መሰላቸው እንዴ? ላፕቶፕ ሰጠት ብዬ መግባት እችላለሁኝ። እየሰማሽ ነው? ግፋቢል ከሁላችንም ይበልጥ አንቺ ታውቂያለሽ። እሱን መረጃ የእሱ ላፕቶፕ አንቺ ጋር ሰው ሰደበኝ፣ አንድ ሰው ወይስ ተናገረ ሳይሆን፣ አሁን አንቺ ከአሁን ጀምረሽ መሄድ ያለብሽ ማለት ነው ንብረቱ አንቺ ጋር ነው። ግፋቢል ወደ መፍትሄው ነው ማገዝ ካለብሽ የምታግዥው እንጂ እዚህ ጋር ኮሜት እንትና እንደዚህ ጻፈልኝ እንደዚህ መመለስ ሳይሆን፣ አሁን ከአሁን ጀምሮ አንቺ ግፋቢል ሚስቱ ከሆንሽ ማገዝ ያለብሽ ማለት ነው መፍትሄው መፈለግ ነው እንጂ አትሰዳደቢ፣ ሰውን አትናገሪ። ግፋቢል በቃ አንቺ ወደ መፍትሄው ሂጅ በቃ። ቤሽንም ከፍተሽ እሺ። አመሰግናለሁ የኔ ወንድ። መፍትሄው ምንድን ነው? እስኪ መፍትሄውን ትንሽ ብታብራራል። መፍትሄ ምንድን ነው? እኔ ማድረግ የምችለውስ? አዳምጪ። መፍትሄው ልሽ መፍትሄው ግፋቢል አንቺ ሀይልን ተነስተሽ አትሳደቢ፣ መሐመድ አትሳደቢ። ኮሜንት የጻፈ ሁሉ አማራ አይደለም። ኮሜንት የጻፈ ሁሉ ግፋቢል እሱን ፈላጊ አይደለም። የእኛም ጠላት ሊሆን ስለሚችል ግፋቢል አንቺ መሆን ያለብሽ በቃ ኮሜንት ማታንብቢ፣ ወደ መፍትሄው መሄድ ብቻ ነው። ግፋቢል አንቺ እንደዚህ እንደዚህ ብናደርግ ይሻላል፣ መፍትሄው መሄድ ነው እንጂ ያለብሽ በቃ አትሰዳደቢ። ተይው እና እሱን የምታግዥውን ነገር ወይም ደግሞ እኛን የምታግዥውን ነገር ሂጅ በቃ አትሰዳደቢ።
እሱ ግፋቢ ምን ታግሹ አግሽ እንጂ እዚህ ጋር ወደ መፍትሄው እንጂ በቃ አትሰዳደይ በቃ ታየውና ግፋቢን በቃ ምን ታግሹን አግሽ በቃ በመጪው እችላለሁ ምጥዩ ማለት ነው እንጂ በቃ አረ በተዚያ ደግሞ መፍትሄ ከሌለሽ ወጥተሽ ዝም ማለት ነው እንጂ ለሚሰጡሽ እኔ ምንም ሄራ የለውበትም በመታገዙ አግሽ ብለሽ ወይ በቃ ሌላ ነገር አትም እኔም የምጠይቅሽ ይሄንን ነው በቃ አትሰዳደይ ኮሜንት አትይ እከሌ እንደዚህ ያረገ በዚህ ወጣ በዛ ገባ አትበይ የፈለጉትን ነገር ይበሉ እኔም የምጠይቅሽ ይሄንን ነው والله ሲጀመር ሁሉም ተጨርሰው ማለት ነው አንቺ ልጅ ምትጎጁ ነገር ከቤት ስትገቢ ልጅሽ አባት አይኖረው ምናምን ይሄንን መቼ ማውቀሽበት ነው አየኖርሽ ያለሽው አንቺ መቼም ይሄን ያውቅሽ አንቺ ልጅ ያሳሽው የሚለውን ነገር አላህ ነው የሚያውቀው መቼም አዋቂው አላህ ነው አንቺም ከሁሉም የበለጠ አላህ ነው አዋቂው ታዲያ ማንንም ምንም አያረግልሽም አሁን ላይ ላንቺ ማለት ነው አሁን ላይ በጣም እንደውም አስፈላጊ በሆነበት ሰዓት ላይ ነው ባልሽን ያጣሽው አንቺ ታዲያ አሁን ምን ማድረግ አለብሽ መሰለሽ አንቺ ትክክለኛ ሰዎች ናቸው ምትይባቸው ሚዲያዎች ላይ የሱ አሁን ለምሳሌ ሚኖርበትን አካባቢ የት እንዳለ ስልክ ለማቀበል መሞከር ምናምን አለ አይደለ እሱ ለመርዳት መሞከር ምትችዩን ይላል ምትችዩን አንቺ በርግጥ መስዋዕትነት መክፈል ከባድ ላይሆን ይችላል ለባል ግን ደግሞ ካለንበት ሀገር እኔም ቦን አላደርገው እኔ አሁን ባለትዳሩ እኔ እንኳን አላደርገው እዚህ ሀገር ውስጥ ዜጋ ማለት ነው ብለሽ ይጃን ጠይቀው ለምን ነፍስ ጦር ነኝ እንዴ እኔ ነገር ተይዤ ከእስር ቤት ከምንትን ከምል ለሱ መፍትሄ ነው የምፈልግለት ጠይብ አንቺ ምን ታደርጊያለሽ አሁን ከቻልሽ በሰዎችሽም ሊሆን ይችላል ሄደው እንዲጠይቁልሽ አርግተሽ ስልክ የሚያገኝበት ሰዎች ጋር የሚገናኝበትን ስልክ ለመፍጠር እዛ መሞከር ምናምን ኢንፎርሜሽን መቀባበል ከሱ ጋር ይሄ ዝም ብሎ የሚያወቁት ጋር ሳይሆን ማለት ነው ትክክለኛ እሱ ጋር ለሱ መፍትሄ ይሰጣሉ ብለሽ የምታስቢያቸውን ሰዎች እያወራሽ እንደሚስት ማለት ነው ጠይብ መፍትሄ እንዲገኝ አድርጊለት አንቺ እንደሚስት እንዴ እንትና ተናገረኝ እንትና እንዴ ማን ነው አንቺ ልጅ ምትኖሪው ወላ እነሱ ነው የሚኖሩልሽ ኮመንት ያነበብሽ ጀመር በተናገሯት በተፏት እኮ ዋጋ ይከፍሏታል እኮ ተረኛ ገባሽ አይደለም ችግር የለም ምክንያቱም እዚህ ሀገር ታውቂያለሽ በትልልቅ ወንጀል ነው በደፈራ ብለዋል ያላልኩትን ያልከሰስኩትን ሁለተኛ ነገር ደግሞ በሌብነት ሌባ ብለውኛል ይሄ ነገር ደቼ ነው የሚያስበላቸው ችግር የለም ይጠብቁ ነገ ተነጎዳ የሱሌማን ሃዩ አድረበገል ለለምንሽ እናቴ የሱሌማንን ጉዳይ አስቀድም ያሁን የነዚህ ሰዎች ጉዳይ የትም አይሄድብሽም ነገ አንገት ይደፋሉ ውሸት ከሆነ ያው ሁሉት ነገር ነገ አንገት ያስደፋቸዋል ውሸት እውነትን አያሸንፍም ነው ነው ይያልኩሽ እንዲፈለገው ብቻ ነው በእናታችን ኦኬ እሱን ከሚያቁ ሰዎች ጋር ሚዲያ ላይ ተጽኖ ፈጣሪ ናቸው ብለሽ የምታስቢያቸው ለሱ ድምጽ ይሆናሉ ብለሽ የምታስቢያቸው ሰዎች ጋር ግንኙነት አለሽ ከነሱ ጋር ለማውራት መሞከር ኦኬ ወይ ደግሞ ቢያንስ እንኳን እነሱም አንቺ እንኳን ባቺ እሱ እንኳን ስልክ እንዲያገኝ የሚችበት መንገድ መፈለግ እዛ ቦታ ላይ ያለበትን ቦታ ላይ ወጣ እንደሆነ እና አጣርተሽ ከቻልሽ ነው እኮ ልክ ነሽ ውጭ አሉ ልጆች ፔቲሽን ይሰብሰብለት ምናምን ብዬ በውስጥ አዋርቻቸዋለሁኝ ምክንያቱም የሚጠቅመው ውጭ አሉ ሰዎች ናቸው አረብ ሀገር ላይ ያለች ሴት ምንም ቲክቶክ ላይ ከመጨፈር ውጭ ካላህ ጋር ከማጣላት ውጭ ምንም የምትጠቅመው ነገር ስለሌለ ብዙዎችን አናግሬለታለሁኝ እነዛ ደግሞ ማድረግ ወደ ሰያው አትሂድ ወደ ሰያው ቆይ እንሄዳለን ወንድም አለ ቆይ እንሄዳለን ቆይ ማሰሮሚ ወደዛ እንሄዳለን ለምን መሰለ ሰያው እንዲያውም እኔ በቦታው በውይይቶችም አብሬ ስለነበርኩኝ ዱሮ አግብተው የነበረችው ባሏ ከእሷ ጋር አይደለም የሚል ኮሜንት ነው ሲሰጥ የሰማሁት በጆሮዬ እንጂ አንተን ሲኮንንህ አላየሁም። ግን እኔ ጥያቄ የፈጠረብኝ አንተም የራስህን ሚስት አግብተሃል፣ እሷም የራሷን ባል አግብታለች። ለምንድን ነው ገሲማውን ያልቀደዳችሁት ከእሷ ጋር ኮንታክት ከሌለህ የሚል ጥያቄ እንዳነሳ ተገደድኩኝ። ለምን ያ ገሲማ በዚህ ሰዓት እሷን ስሌማንን ለመወንጀል ስለተጠቀመችበት ማለት ነው ይህን ጥያቄ እንዳነሳ የተገደድኩት። ያው እንግዲህ እሷን ማወቅ አልችልም። ለሱሌማን ግን በተደጋጋሚ ደውዬ እባክህ ሱሌማን ይሄ ወረቀት ይቀደድ እኔ ደጋግሜ ደውዬላት፣ አይ ኖ እዚህ ጋር አሁንም ወደ ስሌማን አትሄድ
ለምን ስሌማን አይደለም አንተና እሷ ሀያት ነው የተጋባችሁ እንጂ ስሌማን አይደለም እናንተን ያጋባችሁ እሺ ይኸውልህ አሁን እሷ እኮ አግብታ እርጉዝ ናት ልትወልድ ደርሳለች እኔም የራሴ ህይወት አለኝ እዚህ ጋር 50 ያማራ ልጆች ከ50 በላይ 100 ያማራ ልጆች እኔን የሚያቁኝ ሪያድ ነው ያለሁት ሳውዲ አረቢያ ነው ያለሁት 100 ያማራ ልጆች ገብተው እዚሁ ቤት ገብተው ምስክርነት መስጠት ይችላል አንድ እኔ እንደው ሱሌማን ተያዘ በተባለ ማግስት አንድ ሰው ደወለና ያማራ ተወላጅ የሆነ ሰው ይላል እንዲህ ነገር ተፈጥሯል እና በሰዎች ዋላ አንድ ነገር ሊፈጠር ይችላል ልጅ የት ነው ያለችው ብሎ አስጨንግጦኛል ሲያስጨንግጠኝ ባክህ ልጅ ወደ ቤተሰቦች ጋር አጭር ጥያቄ ልጠይቅህ ወይ እሱን ትመጣበታለህ በቁርአን መማል ትችላለህ ወረቀቱን አላክላትም እችላለሁ አላክም ግን ራሷ ጋር አላት እሷ ጋር ግልባ እንዴት ከእሷ ጋር አለ እሷ ጋር እንደውም እሷ ጋር ኦሪጅናል ይዋል እንደውም ሚከለጋዘ እሺ አይ እዛ በእንደታወቅ 7 ወር እርግዝ መሆና በምን አወቅክ ብላችሁ ጠይቁ አንተም ተስፋይን ቀናት ቢሰባብሩት ቃላት ልቤን አብሩት